ዝግጅቱ የጄሉ ሚዲያና ኮሙኒኬሽን ነው። ምታተ መስኮቱ አፍሪካ ቲቪ ነው። ሐላል መዝናኛ አየር ላይ ይገኛል። ከኛ ጋር ስለሚሆኑ እጅግ አድርገን ነው የምናከብረው። ተመልካቾቻችን የሐላል መዝናኛ ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ የሐላል ግብዣ ፕሮግራማችን ጀምሯል። በዛሬው የሐላል ግብዣ ፕሮግራማችን እንደተለመደው መጽሐፍ ነው የምጋብዛችሁ። ከፕሮግራሙ ጋር አብዱራህማን ጣሂር አብሬያችሁ ቆያለሁ። ለዛሬው የሐላል ግብዣ ፕሮግራማችን እንደተለመደው መጽሐፍ ይዤ ነው የቀረብኩላችሁ። የዛሬው ግብዣችን ሼኹል ኢስላም ኢብን ተይሚያ ይሰኛል መጽሐፉ። ጸሐፊው መሐመድ አሊ ቡርሃን ነው። 167 ገጾች አሉት ይህ መጽሐፍ። እንግዲህ ሼኹል ኢስላም ኢብን ተይሚያ ከ1263 እስከ 1328 እንዲሁም ማለት የዛሬ 680 ዓመት ገደማ የኖሩ ሰው ናቸው። እዚህ መጽሐፍት ውስጥ ብዙ ነገሮች ተካተዋል። የኢብን ተይሚያ እድገት ምን ይመስላል፣ የቂራት ህይወታቸው ምን ይመስላል፣ እስልምናን በምን መልኩ አስፋፉ የሚለውን ነገር በደንብ ይዳስሳል። ያው እንግዲህ እንደሚታወቀው እስልምና በየጊዜው የተለያዩ መከራዎች አያጡትም። እንግዲህ በሼኹል ኢስላም ኢብን ተይሚያ ጊዜ የተለያዩ መከራዎች በሃይማኖቱ ላይ ይደርሱ ነበረ። አንደኛ በውጭ ጠላቶች፣ እንዲሁም ደግሞ በራሱ በሙስሊሙ መካከል በነበሩት የሀሳብ ልዩነቶች ሙስሊሙ ራስ በራሱ ይጎናተን ነበር። ስለዚህ ሼኹል ኢስላም ኢብን ተይሚያ እንዴት አድርገው ያንን ልዩነት አጠበቡት የሚለውን እዚህ መጽሐፍ ላይ ተጠቅሷል። በተጨማሪም ደግሞ ታታሮች እየመጡ የሙስሊሙን ዓለም በተለይ እነ ሶሪያን በጣም ያጠቁ ነበርና ከነሱ ጋር እንዴት ተከላክሎ እስልምናን እዚህ አደረሰ፣ ከተሞችን ከጥቃት እንዴት ተከላከላቸው። በተጨማሪም ደግሞ በዘመኑ የተከሰቱ የሼኹል ኢስላም ኢብን ተይሚያ ሲወለድ የአረቢያ ምድር ምን ትመስላለች ብሎ ለማሳየት ያክል የሮማና የፐርሺያኖች ፍልስፍና በሙስሊሙ ዓለም ውስጥ በጣም ተንሰራፍቶ ነበር። በተጨማሪም ደግሞ ፍልስፍናው በጣም ከመስረጹ የተነሳ የእስልምና አንዱ አካል እስከሚመስል ድረስ የእስልምና አስተምሮቶች ውስጥም እስከ መግባት ደርሶ ነበር። ስለዚህ እንግዲህ ያው እዚህ ሰዓት ላይ ሼኹል ኢስላም ኢብን ተይሚያ ምን ያክል እንደሚፈተኑ ከግምት ማስገባት ይቻላል። ያንን ሁኔታ ነው እንግዲህ ታግለው እዚህ የደረሱት። በተጨማሪም ደግሞ ሁሌም እንደሚባለው እስልምና ሁሌም አዲስ ነው። እስልምና ሁሌም አዲስ ክስተት ነው። ለአንድ ማህበረሰብ ሁሌም አዲስ ይሆናል። ይህ ሀዲስ ነው። ሼኹል ኢስላም ኢብን ተይሚያም እንግዲህ ተወልደው ማስተማር ሲጀምሩ ልክ አዲስ እምነት ይዘው እንደመጡ ነበር ሰው ሲተረጉምባቸው የነበረው። በተጨማሪም ደግሞ እንግዲህ እነሱንም ሙስሊምም ሆነው ሼኹል ኢስላምን በጣም ሲያሰቃዩቸው ነበረ። ሃይማኖታቸውን እንዳያስፋፉ ብዙ ትግል ሲያደርጉ ነበሩና እንዴት ወደ ሰላም አምጥተው ሙስሊሙን አንድ አድርገው ከዛም ደግሞ ጠላቶችን እንዴት መከቱ የሚለውን እያንዳንዱ መንገድ ያትታል ይህ መጽሐፍ። እንግዲህ ይህ በዚህ ሰዓት ላሉ የተለያዩ የሙስሊም አገር መሪዎች ትምህርት ይሆናሉ ብዬ አስባለሁ፣ የሼኹል ኢስላም ኢብን ተይሚያ ታሪክ። ምክንያቱም በራሱ በሙስሊም መካከል የነበረ በጣም ከፍተኛ ችግር አለ፣ የሀሳብ ልዩነቶች አሉ። እነዛን ነገሮች በሸሪዓው መሰረት አንዱን ሳያስከፉ አንዱን ሳያስደስቱ ሁሉንም መካከለኛ በሆነ መልኩ አስኪለው ነበረ። ሼኹል ኢስላም ኢብን ተይሚያ ከሚታወቁባቸው የእውቀት ዘርፎች ውስጥ እንግዲህ ያው ተውሂድ ላይ በጣም አስገራሚ አመለካከት ነበራቸው። ተውሂድን በስነ ስርዓት ሰብከዋል። ስለ አላህ ሱብሃነሁ ወተዓላ አንድነት፣ ስለ አላህ ሱብሃነሁ ወተዓላ ብቸኛ ጌታነት በደንብ ሰብከው ነበረ። ሼኹል ኢስላም ኢብን ተይሚያ ያው ይህንን አዲስ ሀሳብ ይዘው መምጣታቸው፣ ስለ ተውሂድ በማስተማራቸው ከማህበረሰቡ ጋር እስከ መለያየት ደርሰው ከዛ በኋላ እስር ቤትም ገብተው ነበረ። እስር ቤትም ከገቡ በኋላ ስራ አልፈቱም ነበር ሼኹል ኢስላም ኢብን ተይሚያ። እስር ቤትም ውስጥ ገብተው ከእስር ቤት ውጭ ሲያስተምሩ የነበረውን ትምህርት እስር ቤትም እያሉ ለታሳሪዎች ወይም ደግሞ ለህግ ታራሚዎች ያስተምሩ ነበር፣ ዳዕዋ ያደርጉ ነበር። ይህንን የሚያትት አንድ ነገር ላንብብላችሁ። ገጽ 106 ላይ እንምጣ። በአላህ ፍቅርና በሱና ብርሃን እጅግ የተለጠፈ የአምላክ አገልጋይ ነበር። የቅናት ጠብታ ከባህር የሚሰፋ የማር ወለላ ትመረዛለች። ኢብን ተይሚያ ገና የታርታሮች ወረራ እንዳለቀ እጅግ የበረከቱ አድናቂዎች ነበሩት። ሆኖም ስለመደነቅ ወይም የበዛ ተከታይ በማፍራት ስለሚጎናጸፈው ዝና አላሰበም። ወዲያው ለኢስላም ድል ማጣትና አመፀኞች ማሸነፍ ቁልፍ የሱና መጠውለግ መሆኑን ያምን ስለነበር በፍጥነት ወደ አስተሳሰባዊ አብዮት ነበር ያቀናው ይላል። ሆኖም ፊደል የቆጠሩ ምሁራን ተቃወሙት። ተከታዮቻቸው እንደነጠቀባቸው ተቃዋሚ ፖለቲከኛ ስለቆጠሩት ሴራ ሸርበው አሳሰሩት ይላል። እንግዲህ እዚህ ጋር የሚያሳየው ራሳቸው ሙስሊሞች እንዲሁም ደግሞ የሙስሊም ታላላቅ ምሁሮች ሳይቀሩ ሼኹል ኢስላምን በመቃወም እንዲታሰር አዘዙ ነው የሚለው። መታሰሩ አልደነቀውም።
የዲን ብርሃንን ያላገኙ ብዙ ያልተማሩ ተከታዮች ስለነበሯቸው ሼኾቹ ተጽኖ መፍጠር ቻሉና ታላቁን ኢማም በኢድ ዋዜማ ከእስር ቤት ጣሉት ይላል። ከዛ ሼኹል ኢስላም ኢብን ተይሚያ እስር ቤት ከገቡ በኋላ የፈጠሩትን ተአምር በሚገርም ሁኔታ ሲገልጸው እስር ቤት ብዙ ነገር አለ፣ ደስታና ጭፈራም አለ፣ ቁማርም እንደ ፋሽን የተያዙ መዝናኛዎች ናቸው። የሚበዙት ሙስሊሞች ቢሆኑም የሚሰግዱና እስላማዊ ባህሪ የሚታይባቸው ግን አልነበሩም። ቁማርና ኢሞራላዊ ልማዶች የእስር ቤቱ የከዕለት ዕለት ክዋኔዎች ነበሩ ይላል። ኢብን ተይሚያ ባዩት ነገር አዘኑ። ኢስላም ከሞላ ጎደል እንደ ጥንታዊ ትውፊት በተረት ብቻ የሚሰማ እስኪመስል እዚህም እዚያም አሻራው መውደሙ ልቡን አደቀቀው ይላል። በእስር ቤቱ ያሉ አማኞችን ማሰልጠን እንዳለበት ለራሱ ቃል ገባ። የነበረውን ጋጠወጥ እንቅስቃሴም ለማስቆም የራሱን መላ ዘየደ። ሼኾቹ እንዲታሰር ማድረጋቸው ለበጎ መሆኑን አስተዋለ። ወዲያው ከእስረኞቹ ጋር ተግባባ፣ የጠበቀ ወዳጅነትም መሰረተ። ጥበባዊ ስልት በመጠቀም ብዙዎቹን አሳመናቸው። ከቁማር ሁካታም ወደ ፈሪሃ አላህ የተሻገሩ ሰብአን ተፈጠሩ። ኢብን ተይሚያ በፈጠረው ተጽዕኖ ቅጽር ግቢው ተማረከ ይላል። ሰላምና መረጋጋት የሰፈነበት ቦታም ሆነ። ሰዓቱን ጠብቆ የሚሰግድ እስረኛ፣ አምላኩን በማወደስ ስለሚገኝ ሀሴት የሚረካ ታራሚ የዚያ ሰፈር መገለጫ ሆነ። እስረኞች የኢብን ተይሚያን ምርጥ ተከታዮች ሆኑ። አንዳንዶች የእስር ጊዜያቸውን ስለጨረሱ ነጻ ቢሆኑም ወደ ቤተሰባቸው ከመሄድ ይልቅ ከኢማሙ ጋር መቆየትን መርጠው እዚያው ማረሚያ ቤት ስለመቆየት ወሰኑ ይላል። እንግዲህ ኢብን ተይሚያ ያው በሰላም ጊዜም ዳዕዋ ያደርጉ ነበረ፣ በክፉ ጊዜም ዳዕዋ ያደርጉ ነበረ። ሁሌም የነሱ ተልእኮ አላህ ሱብሃነሁ ወተዓላን ማሳወቅ፣ ስለ እስልምና ማስተዋወቅ፣ እስልምና ማስፋፋት፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች ማሳወቅ ነበር። ሌላው በዚህ መጽሐፍ ውስጥ የተጠቀሰው የሼኹል ኢስላም ኢብን ተይሚያ የአላህ ሱብሃነሁ ወተዓላን ያላቸውን ፍርሃት፣ ለእውቀት የነበራቸው ጉጉት፣ በተጨማሪም ደግሞ እንግዲህ ከተለያዩ ሰዎች ጋር እንዴት ይኖሩ እንደነበር ያሳያል። በተጨማሪም ደግሞ በጣም ጀግና የጦር ሜዳ ወታደር ነበሩ። በተለያዩ ጊዜያት እንግዲህ ጦር ሜዳ ዘምተው ሰዎችን አስተባብረው ሂደው ብዙ ቦታዎችን አሸንፈው በቁጥራቸው ስር አድርገዋል። ዛሬ ያቀረብንላችሁ መጽሐፍ ሼኹል ኢስላም ኢብን ተይሚያ የተሰኘው መጽሐፍ ነው። ጸሐፊው መሐመድ አሊ ቡርሃን ነው። 167 ገጾች አሉት። እንግዲህ ይህን መጽሐፍ ብታነቡ ታሪክን ትማሩበታላችሁ። ሰዎች በህይወት እያሉ እዚህ ምድር ላይ ሲኖሩ ምን ያክል መስዋዕትነት ለዲናቸው መክፈል እንዳለባቸው፣ በተጨማሪም ደግሞ በሀሳብ ልዩነቶች ማመንና ሀሳቦችን በምን መልኩ አቻችሎ መሄድ እንዳለብን እንማራለን። በተለይ በዚህ ሰዓት የሚከሰቱ የተለያዩ ጠላቶች በእስልምና ላይ አንዣበዋል። በተለይ የውጭ ጠላቶች፣ እነዚህን የውጭ ጠላቶች ለማሸነፍ የራሳችን አንድነት ወሳኝ ነው የሚለው ነው የመጽሐፍ የሚያትተው። ስለዚህ ይህን መጽሐፍ ብናነብ እንደዚህ አይነት የሀሳቦችን ተቻችሎ የማለፍ ነገሮች እንማራለን። የሰዎችን መስዋዕትነት ኢብን ተይሚያ በህይወት እያሉ ከራሱ ከሙስሊሙ ሆነ ከውጭ ጠላቶች ብዙ ነገሮች ይደርሱበት ነበር። ያንን አልፎ እንዴት ስኬታማ እንደሆን ያስተምረናል። ስለዚህ አንብቡ፣ ተማሩበት፣ ለእኛ ማስተያየት ስጡን እንላለን። የዛሬ ፕሮግራማችን ይህን ይመስል ነበር። ከፕሮግራሙ ጋር አብዱራህማን ጣሂር አብሬያችሁ ቆይቼ ነበር። ሳምንት በሌላ ግብዣ እንገናኛለን። እስከ ሳምንት ወሰላሙ አሌይኩም ወረህመቱላሂ ወበረካቱ ወደ